እኔ ቢክራይ መከፍለው ብርስለለኝ ይጃቸው ወዳናለው ጣብል በጣም ከባድ ነው ቤታችን ስካይ በጣም ጓግቻለሁ እዚህ ቤት የገባበት የመጀመሪያ ቀን በጣም ደስ ያለኝ ወደዚህ ቤት የመጣነው ይሁን ማማ በዩቲዩብ ላይ ይምና ደውለውልን ወደዚህ እንገባለን እኔ ይሄ በጣም ወልበት ነው ግን ለቶቼ ሰን ችግር የለው ይሄን ማድረግ ይችላል በእውነት ችግኔ ያዘንኩት እሷ መታለቅሰውን ባቀውስቴ ነኝ ነቀነቀ እንቅልፍ ይወስደኝ ያ ማዘርም በጣም ጥሩ ሰውናቸው ልጆቹን ያጥሏቸዋል እቤት ከተሰራው ምግብ ሁሉ አነ ቀንሰው ይዘው ይመጡ እንደናት ነው በቃ እንደናት ፍቅር ነው የሚያሳይ ትምርቴን እማማ አናግረውልኝ ሁለተኛ ሰምስተር ላይ እንደምጀምር ነግረውኛል እዚህ አካባቢ ትምርት ቤትን ጠይቄላቸዋለሁ እሷ መግባት ትችላለች እኔ በቃ አልፈልጋቸውም ስትለነው እሷ ላይ የጨከንኩት አግብቻለሁ ስትለነው እሷ ላይ የጨከንኩት 300 ሺህ ብር በልጅ ሲቀየር እጅግ አዘን ተነጣጥለን እንድንኖር አልፈልግም ከቶቼና ከወንድሜ ጋር ደስታም ይሁን መከራ አብረን እንድናሳልፍ ነው የምፈልገው ስልክ ደወል አናገርኳ አዘናል አዎ እሺ አነሳችልኝ ግን አይናፍቁሽም ስላል አይ ለምን አይናፍቁኛል ግን ተበላሽቷል እንግዲህ ነው ሰዎችን ብዙ ያመጡልኝ ቃና አስቤዛ ስለነበረ ቤቱንም ሳይው በጣም አሪፍ ነው እስካሁን ምን ያክል ገንዘብ ተሰባሰበላችሁ ምን ያክል አገኛችሁበት ወደ 200 ሺህ ብር እና እንደተሰበሰበ አይቻለሁ እና አሁንም ቢሆን እሷ ባለው ብር ሱቅ እዚህ አካባቢ ከፍቼ ከትምህርት ቤት መጥቼ መስራት ነው እሷ ሐሳቧ ማለት ነው ናጽዬ እንዴት ነሽ እኔ ቆንጆ ደህና ነሽ እንዴት ነሽ ደህና ነኝ አዲስ ነገር አለ በጣም ደስ ይላል ቤታችን ስካይ በጣም ጓግቻለሁ ውድ ተመልካቾቻችን እንግዲህ ነጽ ጋር አዲስ ነገር እንዳለ ሰምተን ነው የመጣ ነው ወደ ሽሮ ሜዳ አካባቢ ነው ቤት የተከራዩት እና አዲስ ነገር አለ ብላኛለች ያ አዲስ ነገር ምንድነው ምን አገኙ ሚለውን ምን መለከት ይሆናል እኔ በበኩሌ ገና ካሁኑ በጣም ጓግቻለሁ እስከ ፍጻሜው ድረስ አብራችሁን ቆዩ ሰላም እንዴት ናችሁ አሲ እንዴት ነሽ ደህና ነሽ ሰላም እንዴት ነሽ ፓፓ ናስኪ ኳሱን ስጠኝ ለኔ አቀብለኝ እንዴት ናችሁ? ዋው! በጣም ነው የሚያምረው ቤታችሁ የእውነት በጣም እኔም ደስ ብሎኛል እኔ ቆንጆ በመጀመሪያ ፈጣሪ ማመስገን ፈልጋለሁ እግዚአብሔርን ከዛ ይሄንን ላደረጉልኝ ሰዎች አመሰግናለሁ እግዚአብሔር ይስጣችሁ የመጀመሪያ ቀን እዚህ ቤት የገባችሁበት የመጀመሪያ ቀን ምን አይነት ስሜት ተሰማሽ? እዚህ ቤት የገባሁበት የመጀመሪያ ቀን በጣም ነው ደስ ያለኝ ከዛ ወጥቼ ወደዚህ በመምጣቴ በጣም ደስ ብሎኛል ያ ወንድሞችም በጣም ደስ እንዳላቸው ቀድሞ አይቻለሁ እኔም በጣም ደስ ብሎኛል ከእናንተም እኩል ነው ደስ ያለኝና እስኪ እንዴት ወደዚህ ቤት ልትመጡ ቻላችሁ ወደዚህ ቤት የመጣነው ይሁን ማማ በዩቲዩብ ላይ ይሁንና ደውለውልን ወደዚህ እንገባ አደረኩ እሺ ደውለው ምን አሏችሁ ደውለው መምጣት እንፈልጋለን ብለው መተዋይተው አልቅሰው ነበር ይሉት ከዛ ወደዚህ እንድንመጣ መተን ጠይቀን ደውለንኛ መተን ቤቱን አይተን ተመልሰን ሄደን እቃውን ይዘን መተን ገባ እንግዲህ አሁን ያው ቆንጆ ቤት ናት ቤቷ እና ይሄንን ቤት በምን ያክል ብር ተከራያችሁት በዛ ዋጋ ነው በ4000 ብር በጣም ይገርማል ያ የቦታ ወረቀት የነበረው ሁኔታና የቤቱ አቀማመጥ የፈረሰ መሆኑ ማይመች መሆኑ ለኑሮ እና ይሄ ደግሞ ከዛ በጣም በተቃራኒ መሆኑ በተመሳሳይ ዋጋ አይጠበቅምና እንዴት እንደዚህ በቅናሽ ዋጋ ሊያከራዩአችሁ ቻሉ እነሱም መተው በጣም ያሳዝናቸው መተው አልቀሰው ያለውን ሁኔታ ስለተረዱ ነው ስለዚህ አከራዮቹ ራሱ ያው በ4000 ብር ያከራዩአችሁ መጀመሪያ ዩቲዩብ ላይ አይተው ስላዘኑላችሁ ለትብብር ነው ማለት ነው ያ
أني كذا ودزي أو تتوسلنا متون بتأمل ما مسجنا إن عند الناس نعمل ينكا وكونال بتأمل ما مسجنا بزي ما يستلم ينكا وكونال مالت متأيق أشوالي يمتو لا بيتوستي علون يتسرعون نجارم تطول الجوش ميسات أشوال الناس قام هيدن الجوش يدارونا إن الناس نبغى إن الناس فكرنا ميسايو نعم دسيلة إن هذا مو بيتاجوست عندنا عدد ديسك أوتشن يايهون ينا ለምሳሌ ጠረጴዛ ቲቪ እና ማስቀመጫው ቁምሳጥን ምናም እንደዚህ አይነት ነገሮች እስኪ ሱንስ እንዴት ነው ጋስታችሁት ነው ወይስ ሰው ሰጥቷችሁ ነው እሱን ሰው ሰጥቶን ነው በእንዲ በሚዲያ ላይ አይታል ኤደን የምትባል መጣ አይታን ቃውን ይዛልን የመጣችው ሰነት እሷንም ማመስገን ፈልጋለሁ እግዚአብሔር ይስጥልኝ በጣም ደስ ይላል እንግዲህ እስቲ ማለት ከዚህ በኋላ እንዴት ነው ህይወታችሁን እስከጥሎ ያሳባችሁት እናትሽን ሳግኝ ተሻጣቀልሽ እናቴን አግኝቻ ተላቅ ከዛ በኋላም ስልክ ምናምን አልመከርሽላት አንቺም አልመከርሽም እሷም አልደወለች ምናልባት ግን እንግዲህ አሁን የብዙ ሰው ስጋት የሆነው ነገሮች ሲስተካከሉና የተሻለ ቤት ሲያገኙ የተሻለ ኑሮ መኖር ሲጀምሩ እናትየው ተመለሳ መጣ ደግሞ ተመሳሳይ ከዚህ በፊት ከነበረው ከገጠማቸው ችግር ጋር ተመሳሳይ ነገር ለታደርክ ትችላለች የሚል ነውና ምን ታያለሽ አንቺ? መጣም እኔ ለተመጣ ልጆቿን ይቅርታ ማድረግ አድርጌላታለሁ ግን ልጆቹን ማየት ከሩቁና ትችላለች ግን ከኛ ጋር መኖር አትችልም እና አሁን የገባንበት ግቢ መማማም ስላለች ስለሚቆጣጠሩና እሷም ገመታ መግባትም አትችልም ምክንያቱም እማማ አሉ እነሱ ስለሚቆጣጠሩ እሷ መምጣት አትችልም ወደዚህ እና ከዚህ በፊት ትልል የነበረችው 10 ተጋባችን ናት እነሱ ማያስጠጓትም ወደኛ ጥሩ ወደፊት እስቲ ምንድነው የምታስቢው ትምርትሽን አቋርጣሻል ያው በዚህ በችግር ምክንያት ከዚህ በኋላ እንዴት ነው ትምርትሽን ለመቀጠል የምታስቢው ነገሮችንስ እንዴት ለማስተካከል ታስቢያለሽ ያው ምንም ቢሆን ይሄም ኪራይ ነውና ቋሚ ነገር ያስፈልጋችኋል ገቢ መታገኙበት ስራም ሊሆን ይችላል የሆነ አንድ ነገር ያስፈልጋችኋልና እስቲ ስለወደፊት ያሰብሽው ነገር ወይም እንደዚሁ የምትመኙን ነገር ንገሪ እኔ እዚህ መሸኛ ሄጄ ተቀብያለሁ ከትምህርት ቤት ትምርቴን እማማ አናግረውልኝ ለተኛ ሴሚስተር ይሄ አንደኛ ሴሚስተር ሳልክ ሁለተኛ ሴሚስተር ላይ እንደምጀምር ነግረውኛል እና ልጆቹን ማሰደደር የምችለው አሁን በተሰበሰበልኝ ትንሽ ብር የቻልኩትን ነገር ከፍቼ ከትምህርት ቤት ስመለስ ለመስራት ብዙዎች ለምንድነው እንደዚህ ቤት ተከራይተው ምናምን የሚኖሩት ገና ህፃናቶች ናቸው እሷ ራሱ በጣም ልጅ ናት ገና እና ለምን በማደጎ ቤት እንዲያድጉ አይደረግም ይላሉና ለእናንተም ብዙ ሰዎች ይደውልላችሁ እንደነበረ ነግረሽኛል እስኪ ለምንድነው ያንን ፈቃደኛ ያልሆናችሁበት ምክንያት ምናልባት ተመልካቾች መስማት ስለሚፈልጉ ንገሪ እኔ እንዲነጣ እንትን ብዙ ሰዎችም እኛ ጋር ደውለው ጠይቀውናል ግን እኔ ፍቃደኛ ያልሆንኩበት ምክንያት ተነጣጥለን እንድንኖር አልፈልግም እኔ ከቶቼና ከወንድሜ ጋር ደስታ የሚሆን መከራ አብረን እንድናሳልፍ ነው የምፈልገው እና እስካሁንም ያለውን ችግር አብረን ያለፍ ነው አሁን ለሚመጣውም ችግር አብረን እናሳልፋለን ሰዎች ደውለው እንሰዳቸው ብለው ይጠይቁኛል ቤቲን እንዴን ሀብትሽን ለመውሰድ ይጠይቁኛል እሱን እኛ ለመርዳት ነው በጣም አመሰግናለሁ ግን እኔ እንዲነጠሉኝ አልፈልግም ለዛ ነው አመሰግናለሁ አው ለከነሻውን እንግዲህ ሰው ምናልባት አራት ልጆች በአንድ ላይ ወስዶ ማሳደግ ሊቸግረው ስለሚችል አንዷን ልጅ እኔ ባሳድጋት ብለው ምናልባት ያንቺን ችግር ከማቀለል አንጻር ሊያስቡት ይችላሉ ግን ደግሞ ምንም ቢሆን ነገ አብራችሁ የምታድጉ ሰዎች ናችሁና ተነጣጥላችሁ በተለያየ ቦታ በተለያየ አካባቢ እንድታድጉ ስላልፈለግሽ ነው አይደለ? እኛ ጋር ደግሞ አንድ የደወለች ልጅ ነበረች በየኛ ቲቪ አሜሪካን ሀገር ነው የምትኖረው እሷ ደግሞ ይሄንን አስባ እንግዲህ ወደ ባህር ዳር ነው ቤተሰቦች ያሉትና እዛ ሄደው እነሱ ያሳድጓቸው እኔ የሚያስፈልጋቸው ነገር ልካለው ስትል ነበር እስኪ ስለሱ ንገሪ አሁን እንደ በፊቱ ብንኖር እሷ ጋር ቀጥታ ላይ ነበር ከ10 መሌት አልፈልግም ነበር ልጆችም ከ10 እሷን ስለለመዳት
بليت الفلقوم نبرة كذاب مهالي هي قاعدة مسي متعلق سوقو تشم بزوجها متولين يقانا عصبي داسلة نبرة جيتو نمسايا وبتعرفنا ماما ما تجاوبات تنسلالة تندنات فكرة سلام تسدد كسوقو نمون يلا بنبجي ودزي متع انجي بقى تعال عشون عرساتو لتيرو هلا تزكاش تعشو نبرة متعم دسيلال انجدي او انيم بزو سوقو تشدولو لينيال በሚዲያችን ባለው ቁጥርም ደሞ ቴክስት ያደርጉልናል እነዚህ ልጆች እየተደረሱ እኔ ቻልኩትን አድርጌያለሁ ይላሉና አንድም እነሱን ለማመስገን እና ደግሞ ያላችሁበትንም ሁኔታ ለማሳየት ነው እኔ በበኩሌ በጣም ደስ ብሎኛል ተመልካቾችም ደስ እንደሚላቸው ተስፋ አደርጋለሁ እስካሁን ምን ያክል ገንዘብ ተሰባሰበላችሁ ምን ያክል አገኛችሁበት እስካሁን ድረስ በመጀመሪያ ፈጣሪን አመሰግናለሁ እና ይሄንን ሁሉ ላደረጋችሁልኝ ከዛ ህይወት ወደዚህ ህይወት ያመጣችሁ ለኢትዮጵያም ህዝብ በጣም አመሰግናለሁ እግዚአብሔር ይስጥልኝ እና አሁን ያለንበት ሁኔታ አሪፍ ነው አሁን ራሳችን እናስተዳድራለን ብለን እናስባለን እና ባለፈው አከባቢ ሂጂ ባንክ ቤት ሳይ ወደ 200 ሺህ ብር ምናምን እንደተሰበሰበ አይቻለሁ በእኛ ቲቪ ቤተሰቦች ከልብ አመሰግናለሁ እግዚአብሔር ይስጥልኝ አሹ የምን ታሳማሽ በጣም ደስ ብሎኛል ማለት እዚህ ቤት ስለገቡ በጣም ነው ደስ ያለኝ አሁን ያን ከመሰለ ቤት እንደዚህ ወደሚያምር ቤት ስለገቡ ደስ ብሎኛል ቤቱን እንግዲህ አድሰው አስተካክለው ቀለም ቀብተው እየጠበቋችሁ በጣም ደስ የሚሉ አከራይ መሆናቸው ነጽም ነግራኛለሽ ካንቺ ጋር በጣም በተረጋጋሚ እንደዋወል ነበር እስኪ አሜሪካን አገር ያለችውም ልጅ ያው ባህር ዳር ሉሳዳቸው ያለችውን ስናወራ ያዘጋጀዋቸው ነው ብለሽኝ ስለነበረ ስለሱ በደንብ ከነጺም በበለጠ ደግሞ አብራሪልኝና ደግሞ እናማን ምን ምን እንዳደረጉላችሁ ከዛ በአጠቃላይ ደግሞ ያው መቼ ስም ለመዘርዘር ስለሚቸግር ያደረጉላችሁን ሰዎች ለማመስገን ያክል ጠቅላላ አርገሽ እንተንትልኛል እሺ አንቺ በደወልሽልኝ ጉዳይ አሜሪካን ሀገር ያለችው ያልሽኝን ነግሬያታለሁ ነጺ በሰዓቱ ወዲያው ነው የነገርኳት ምክንያቱም አጋጣሚ ነው በቃ ሄድል እንዲያመልጣቸው ስላልፈለኩ ይነግራታለሁ ግን ደግሞ እሷ ከዚህ መሄድ አልፈለገችም አንድም ከኔ ጋር መላየት አልፈለገችም ያው እነሱም እንዳማራጭ ተጠይቀው ማለት ነው ከዛ በኋላ ከኛ ከኔ መላየት ስላልፈለጉ እንደምንም አሳምኛት እንድትሄድ አድርጌያታለሁ በርግጥ እንድታምን አድርጌያታለሁ ከዛ በኋላ በቃ እንደምንም እኔ መጥቼ እንደማያት ለመጀመሪያ ጊዜ ደግሞ ከሷ ጋር እንደምሄድ ትንሽ ቆይቼ እንደምመለስ አሳምኛት እሺ ብላ ነበር ከዛ አጋጣሚ ደግሞ በመሃል የዚህ ቤት አከራይ ቪዲዮን አይቶ መጡ ቤት ድረስ ማለት ነው ቤት ድረስ መጥቶ በጣም አልቀሰው እና የዛን ቀን ነበር ሊወስዷቸው የፈለጉት እንደውም ማለት ነው በጣም እንትን ከማልታቸው የተነሳ ከዛ የዛን ቀን ደግሞ አጋጣሚ ሰው የሚያያቸው ሰው ነበር ለዛ ብዬ አስቀራዋቸውና አዩአቸው እነዛ ሰዎች መጡ ከዛ በኋላ ደግሞ በመሃል ይሄን እድል ስታገኝ እዛ ምን ከፍለው የነበረው 4000 ብር ነው እዚም ደግሞ 4000 ብር ነው ከዛ ቤቱን አወዳደረችውና በቃ አሁን አለም ሄድ እንችላለን ብላ በራሷን ወሰነች እኔ አዘጋጅቻቸው ነበር እንደምን ማሳመኛቸው ነበር እንዲሄዱ እና ላንቺም ደውዬልሻለሁ በቃ ይሄዳሉ ብዬ ማለት ነው ከዛ ይሄ እድል ሲመጣ ደግሞ እግዚአብሔር ይመስገን አስፔዛም ነበር በሰዓቱ የዛን አከባቢ ማለት ነው እና እሱንም በማየት ቤቱም ደግሞ ይሄ መጀመሪያ የሚከፈልበት ዋጋ ስለሆነ ማዘርም በጣም ጥሩ ሰው ናቸው ልጆቹን ያጥቧቸዋል ቤት ከተሰራው ምግብ ሁላ ነው ቀንሰው ይዘው የሚመጡት ስለዚህ ባን ሄድ ነው የሚሻለን ከቻለች እሷ ሴት እዚህ ያለን ብትረዳን ምናምን ነገር የሚል አማራጭ አመጣች እሷ ማለት ነው እና ለማንኛውም ብዬ ያው እሺ ብዬ ተቀብያታለሁ ያው ጥሩ ነው እኔም እንግዲህ ምናልባት ሩቅ አገርም ድረስም ምናልባት ያው አሜሪካን ነበር ሷ ያሰበችው ልትወስዳቸው ፕሮሰሱ ትንሽ ስለረዘመባት እስከዛ ድረስ እዛ ይቆዩ ብላ ነውና እስኪ ነገሮች እስኪ መቻቹ ድረስ ደግሞ እንደዚህ አይነት ሁኔታ ከተገኘ ደግሞ ያው እዚህ መቀመጣቸው ጥሩ ነው ይሄ ነው እኔም እስቲ ደግሞ ምናልባት ሌላ ማመስገን እንፈልጋለን ሌላ በጣም ብዙ ናቸው ማመስገን እንፈልጋቸው ሰዎች ያው ስማቸውን አንድ አንዱን ጠቅሼ አልጨርሰውም ግን ደግሞ በመጀመሪያ ኤደንን በጣም ነው እናመሰግነው እነዚህ ንቃዎች መታያቸው ንቃዎች ሁሉ እሷ ነች ተሰጠችን ስንሄድ አልጋው ይሸጣል ተብሎ ነበር በመጀመሪያ ሲገ ሚዲያ ላይ ስንገልጸው ለዛ ቢያንስ እንኳን ይሄን በሰጣችሁ አልጋው ቢሸጥም ችግር የለውም ብላ ስላሰበች ሰጣናለች ድጋሚ ደግሞ ሩታ የምትባል በጣም ብዙ ነገር አበሻ ቀሚስ አሰፍታላቸዋለች ለነሱ አስፔዛም ልካላቸዋለች አበባው በጣም ነው እናመሰግነው ያው ስማቸውን ስለማናቃቸው ነው በጣም ብዙ ሰው እየደወለ ከጎናችሁ ነን ይለናል
እና በጅላሉንም በዚህ አጋጣሚ በጣም ማመስገን ፈልጋለሁ። በመላው የኢትዮጵያ ህዝብ በጣም ነው ማመሰግነው። ሌላ ደግሞ የኛ ቲቪ መልካቾችንም በጣም ከልብ ያመሰግናለሁ። አዎ ሰዎች እንግዲህ መቼስ በገንዘብ ብቻ አይደለም ደውለው ማይዟችሁ በማለትም ጭምር አጽናንቷቸዋል አይደል? ብዙ ሰዎች ይደውሉላችሁ ነበር። ይሄ በጣም ደስ የሚል ነገር ነው። ደስ የሚል ኢትዮጵያዊነት መተሳሰብ አንድነታችንን ያሳያልና በጣም ደስ ብሎኛል። ቁም ሳጥኑን ባለመሸጡ በጣም ደስ ብሎኛል። ደስ የሚል ነገር ነው። እንግዲህ እግዚአብሔር ደግሞ ከዚህ በኋላ ያለውን ቀሪ ጊዜውን ያመቻችላችሁ ነው ማለት። ለወደፊት ግን እንደው ምን ቢመቻች ጥሩ ነው ብለሽ ታስቢያለሽ አንቺ? ያው እኔ ለነሱ ዋንኛው ነገር እዚህ ጋር ቢሆን በቃ የቤት ኪራይ ከተከፈለላት እሷ አሁን እዚህ ቤት ያሉ ሰዎች አከራዮች ራሱ ትምርታቸውን እንዲጀምሩ አሁን ላይ እንዲጀምሩ ይሻሉትን እያደረጉ ነው። እየደዋወሉም ለሚያቆት ምርት እየደወሉ ለሚያቆት መምህር እየደወሉ አሁን ላይ እንዲጀምሩ ነበር ሐሳባቸው። ነገር ግን የነጺን ብቻ አሁን ተቀብለው እነዚህ ደግሞ ቀጣይ አመት እንዲገቡ ነው መሰለኝ የተባለው። ስለዚህ ትምርታቸውን እንዲማሩ ከተደረገ እና ደግሞ የቤት ክራይ ከተከፈለላቸው መማር ትችላለች እሷ። እና አሁንም ቢሆን እሷ ባለው ብር የሆነ ነገር ሱቅ እዚያ አካባቢ ከፍቼ ከትምርት መጥቼ መስራት ነው እሷ ሐሳቧ ማለት ነው። ግን ደግሞ ያው ሁሉም ነገር ከተመቻቸላት ግን መስራትም አይጠበቅባትም እሷ አርፋ እንደሌሎች ተማሪዎች መማር የምትችል ልጅ ነች። እሺ እኔ ቆንጆ በአለም ግን እንዴት አሳለፋችሁ? በአል ሰብለ የምትባል ወስደን እሷ ቤት ከልጆቿ ጋር ነበር ያላችሁ እና በጣም ደስ ብሎን እሷ ጋር ነበር ያሳለፍነው። በዚህ አጋጣሚ እሷን ማመስገን እፈልጋለሁ። በጣም ደስ ይላል። እኔ የማማ ቤት እዚህ ሰላም ለዚህ ቤት ግናችሁ ሰላም ለዚህ ቤት አይ እንዴት ናችሁ? ሰላም እንዴት ነው ተማማ ደግሰው እንዴት ነሽ? የኔ እናት እንዴት ነሽ? እግዚአብሔር ይመስገን። እንዴት ነሽ? አረብ ሰላም ነው? ደህና ነሽ? እንዴት ነው? እንዴት ነሽ? እግዚአብሔር ይመስገን። ሰላም ነሽ? እግዚአብሔር ይመስገን። አለን እንግዲህ የርሶን መልካምነት ሰምተን እየመጣ ነው። እነት እግዚአብሔር ለነዚህ ልጆች እንዳደረጉት በሰፊጁ እግዚአብሔር ይስጥዎት እግዚአብሔር ይባርክዎት እንላለን። የኢትዮጵያን እንደው ሩህሩህና እንስፍስፍናት እናትነት ነው በርሶ ላይ ያየ ነው። እናት ነው እንግዲህ ሰው መቼም የወደደ ሰው አይጨክንም። እናት ነው እናት ነው። እኔ እንዲህ የሆነ ከፍትና ከታተላለ ብዙ ጊዜ እና ሳያቸው በጣም ነው ልብ ያዘነው። እነሱ ብቻ አይደሉም በጣም ብዙ ከዚህ በፊትም እዚህ ወደ አንተ እንደዚህ እናታቸው ሞታ ባት ነው የሚያርጉት። አት ደካማ ነች መቼም ሁሉ አት ጠንካራ አይደለም። እነሱን ኤልያስ ነበር ጋዜጠኛ ኤልያስ ነበር ያዛቸው። እነሱንም ስጠይቅ ነበር በአጋጣሚ እንዲህ ጠረፍ ላይ ነው እንዲህ ጫፍ ላይ ሳያቸው ቆይ ይሄ ነገር ብዬ ሳይ በእውነት እጅግ ነው ያዘንኩት። እሷ ምታለቅ ሰውን ባ ቀውስጤ ነው የነቀነቀው። እንቅልፍ ሊወስደኝ ያቃተው እና ለሊት አላደርኩም። ወዲያው ደወልኩላቸው እና የት ጋናችሁ ስል አላቀውም ሲነግሩኝ ቦታውን የት በምን በመጣ ነው የማገኛችሁ ስል 21 ቁጥርን ይዘሽ ነይ ያለችኝ። 21 ቁጥር ማለት ከመርካቶ አሁን እኔ ከዛ ጋር አውቶቢስ ለካ ታክሲ አቆራርጦ መሄድም ይቻላል፣ ግን 21 ቁጥርን ቀጥታ ይዤ ሲሄድ እየደወልኩ ስደርስ ያሉበት ቤት እጅግ ያሳዝናል። መሬቱ አፈር ነው። እዛ አፈር ላይ ካያችሁት የተነጠፈው ይሄኛ ሹሩ በርበር የምናሰጣበት ኬንዳን የተነጠፈው ለምን ይሄ አፈር አልወጣም ነው ያልኩት አይደለ? እስል አፈሩን አታውጡት ሊሾ እናረጋዋለን ብለዋል። እንጨት በጣሪያው ላይ እንደዚህ እንጨት ወጥቷል። ዛፍ አለ ውስጡ። ምንድነው ታሪኩ ግን ምንድነው ስል እናታችን እንደዚህ ብላ እንደው ታሪኩን ማውራት ይከብዳል። ይዛን መጣች። ሰላም እየኖርን ያው የተወሰነ ብር ይዛ ሰው ወዳ ሄደች ሲሉ በምን እንዳታለላት እውነት ወዳ ነው መፍረድ ይቸግራል። እውነት ወንድ ወዳ ነው እውነት ወይስ በሌላ ነገር አሁን ዛሬ ጊዜው ተበላሽቷል በሌላ ነገር አታሏት ነው? 300,000 ብር በልጅ ሲቀየር እጅግ አዘንኩኝ። እንደውም ወዲያ ውስጥ ስልኳን ስጡኝ አልኩኝ እና እዛ ቁጭ ብዬ ስልክ ደወልኩ፣ አናገርኳት። አዝናል? አዎ። አነሳችልኝ። ታዳምጠኝ ነበር። አታዳምጪኝ፣ ጥሩ ነገር ነው ለአንቺ ብዬ ነው፣ እስቲ አናግሪኝ ስላት አናገረችኝ። ምንድን ነው እሱ? እንዴት አራት ልጅ ተትቶ ይጣላል? እንዴት ልጅ ይጣላል ስላት፣ አይ ችግር ነው ተቸግሬ ነው ብር ጥዬ ነው አለች። የምን ብር? 60,000 ብር ልጆቹ ናቸው 60,000 ብር የሚበልጠው።
لكن أنا زيادة سلساش برنا يبلطوا لجوتشو سلاطة يبقى كاسوسيت أفاد أفوالش برونيو سدبش أنتي أشوف سوينا عهون برو سوالو سدوم بمن دنو سلاطة هي تلي سينتن يتيم مناس تلي ترى يتيم من كترونيا كتار كترونو سلسلسوا أرى سلساش برنا لهم سوسمة توشبرنا وعليشي سوسمة توشبرنا يزهيد تشستلي بتأم عزينة جن عينا فكوشم سلاط أي لمن ينافق ونيال جن تبلاش توارن جدي هنا يرتش ونات نو تبلاش توار كذا استيلجشنا الناقرية تالقوات عونني بونات كقط طرج أي كموت عتي يتشبيت بقعد عمي عند دزو ولا لاي هلا تلجو تشي موت باش وسوية عرض تلجزو ومتى لكن دزو عايشة بقصة شو لام تانا لاس قبابة وياس لك تلك أقولني عرض شو رمي كرايو لك أقولني إن دزين دزي كله ما تسوى تشال الناس صورة فوبت ياس لك كياس أدارة تشال هون أهون ساتشونا عندو ما هون عن جاتشوا زاد وعف من عمل لكيمة طبعا ديثنا دين دينا سلاتشوا أي هونو درجت وتشم تكرايو اللي الناس هاتشون سيلون بقى እግዚአብሔር ይስጥዎታል ኩና በቃ ጣታ እነዚህ ልጆች እዚህ መጥ ነው ያለላችሁ ለነሱ ነው ያለ በኋላ አሁን ነጃችሁ ሜደው ነው ያልኩት አሁን ነጃችሁ ሊርስል እዚህ የሚመጡ ሰዎች አሉ ሊያውን አሁን ሸታም ያጭበረበርን ያታለን ይመስላቸዋል እና እዚህ መጥተው ቢያውን እነት ይመስላቸዋል ከዚህ በፊትም ያው ተቸገረው በችግር ቤት ገዝተውላቸው ያ ቤት ተሸጦ ነው እንደገና ማናፍር ተፈርሶባቸው ነው ለከኝ ፈርሶባቸው ነው እንደገና እንትን ያሉትና الزكالايون يا جبر برني مثال سيل بق أسك ما شيل طبقات شو هالك أسك أرو إيشي بق أنا جن زعامة هون أشوا أنتين جنكلاتين أرفت على سطعو يدا أول كباك أشون عند نجارار قباي هون الزجان ترسل أي ما ترش علي عند كندا مملالس ولا متان نجار تشين تناجار سمي عالقات أنا زاتشوا عنده بيست أنتين مكرايو سلا أرتشي هيني مكوكور قرارات شنو ميكرايو بيغنيو اغزابير بلو ساو جو بيزرقا يكفلونيال باي كفل باي زرقا دمو اني كفلالله لمندنو زي نزي لجوج نفس انكون اسكي زرو ماماري يالباچو 9ኛ كفل 7ኛ 8ኛ كفل تماري يالتماري لج منما قچيم اهو 14 عامتوا نو غنا 4ኛ نچ ايي كله بدل لمندنو بيي እዚህ አካባቢ ትምርት ቤትም ጠይቄላቸዋለሁ እሷ መግባት ትችላለች ያው እነሱ ትሪንሾቹ እንትን ይዘጋጃል ቁርስ መሳራት ይዘጋጃል ትምርት ቤት እንትን ሲባል እሱ ዝግጁ አይደለም ሲሉኝ ኖ ቁርስና መሳ እኔ ይችላልው ዩኒፎርም እኔ ይችላልው ግን ይግቡ እቤት አይዋሉ ነው እኔ አሁን እቤት አይዋሉ ብያቸዋለሁ አሁን ግማይ ሴሚስተር ላይ አንኖስዳቸዋለሁ ብለውኛል እሱ የሷ ችግር የለም ከፈተናው በኋላ ወረቀቷን ታንጣ ብለኛለች የቴኒንሾቹ ነው የቴኒንሾቹን ደግሞ ቁርስና መሳከቻልሽ ኢንፎርማል ብሰሽ እንቀበልሻለን ብለውኛል እንግዲህ እዚህ ላይ ነው እኔ በመሰረቱ የተንጠለጠለው ልብ ያርፏል አሁን እነዚህ ልጆች የነበሩበት ግቢ የነበሩበት ቤት እጅክ በጣም ያሳዝናል ስላያችሁት ለእናንተ ደግሞ መናገር አስፈልግም አሁን እነዚህ ልጆች እንደልባቸው ጫውታሉ አይመሯቸው ይሰበሰባል ልጅ ደግሞ እንዲሁን ሲሆን ግቢውም ልጅ ያደገበት ግቢ ነው እኔ በጣም ደስ ብሎኛል እንግዲህ አመሰግናለሁ እኛም በጣም በጣም ደስ ብሎናል በእውነት እኔ በተለይ በቃ በጣም ነው ደስ ያለኝ በየመሃሉ በቃ ማማ ናቸው ማማ ትምርት ቤት አስመዝገባውኝ ማማ ገላችንን አጥባውን ማማም ግብ ሰጣውን ሲሉ በቃ እኚህን እናትማ ማየት አለብኝ ብዬ ደሞ እንዳጋጣሚ ቡና ሲፈላ ደረሰ ጥሩ ሰዓት እና እግዚአብሔር ይስጥ እግዚአብሔር ያክብሩት ለማለት ነው ለኢትዮጵያ ህዝብም ደግሞ እንዲህ አይነት ደግ ሩህሩህ እናት እንዳሉ ማየት አለበት ብለን ነው በእውነት በጣም እናመሰግናለን እናታችን በእኛ ቲቪ ስም ከልብ እናመሰግናለን አመሰግናለሁ እኔም ልጆች እኮ አሉኝ እኔ እንደው የመጀመሪያ ልጄ ደረጃ ታደሰ ነው ልጆች ሶስት አሁን የሱ ሶስት ልጅ ያሳደኩት እኔ ነኝ የሁሉንም አሁን ሁሉም እሱ አሁን ካናዳ ነው ያለው ከነ ልጆቹ እኔ እንደውም የነሱ መተካገኛው እንዴ ነው ያልኩት በእውነት እነሱ ነው የሚያሳስሉት ብታይ የሚያሳዝኑ ልጆች
እና እግዚአብሔር ይመስገን ያሉኝ ውጪ ቅስላሴ ይመስገን ባርኮልኛል መልካም ሰሰሪ ዘርሽ ይባረካል ጥሩ ነገር ከሰራሽ ዘርሽ ይባረካል ደሞስ አንቺ ብቻሽ ለኔ ብለሽ እውነት አይምሮ የፈቀደ ሰው ማና ለየት ጋን ብለሽ ካላልሽ ያንቺ መኖር ትርጉም የለው እውነት ትርጉም ያለው ወገንሽ የትርቋል እኔ አላቅም እኔ ግን በጣም ነው መጨነቀው የትርቋል እንኳን ህፃን ልጅ እንኳን ድምት ስንት መከራውን አይቶ ይወደቀ አረጋ አይደለም እኔ አላቅም ብቻ መቻሉን ይስጣኝ ነው ማለት እኔ ግን አልችልም እንዴ ያለ ነገር በእውነት በጣም ነው የሚያመኝ እኔ ደስ ብሎኛል እንግዲህ ልጆች አግኝቻለሁ እኛም ደስ ብሎናል ከሱ ጋራ ስለተቀላቀለ አሁን እኛም ልባችን ረፍ ይላል በጣም ደስ የሚል ነገር ነው አሁን እንግዲህ እግዚአብሔር እድሜና ጤና ይስጥልን ነው ምንለው በልጆቹት ይካሶት አሜን አሜን ልጆቹት እንግዲህ ለቁም ነገር በቅተዋል ትልልቆቹ ደግሞ ነግረውኛል አራት ልጆች አሉት አራት አሉኝ አንዶን አንድ ወንድ ሶስት ሴት አሉኝ እሺ የልጅ ልጅ ወንዱ ሶስት አለው አንዱ ማሆኑ ካናዳ የሱህት አንዱ እንደ አንድ ሴት ስዊዘርላንድ አንዱ እንደ አንድ ሴት በስማ በልጅ ማይ ተባረከው ተሰው እዚህ ደግሞ ይሄ ሁለት ይዛልኛለች ጽዮን እግዚአብሔር ይመስገን ወደ ስንት ሆኑ ማለት ወደ 9 ሆኑ አዎ ደስ ይላል 3 4 5 6 7 8 9 ልክ ነኝ አረ 9 የልጅ ልጅ አለች እግዚአብሔር ይመስገን እኔ ልጅ አልጠግብም በጣም ነው የሚገርምሽ እና እግዚአብሔር ይመስገን ደስ ይላል ክፉን ያርቅልን ሀገራችንን ይጠብቅልን መልካሙን ያንጣልን እንግዲህ አሜን ጎበዝ መሆን አለባቸው እኔም አሁን ነጽን መለው ጠንካራ እህቶቿን አሁን እንደ ትልቅ ሰው እኔ ሶስቱንም ልጆች መውሰድ ይችላልሁኝ ግን መነጣጠል ይልባቸው ምን ያልኳት አይደለ ነጽል አዎ ወነት ነው አንዱ ላንዱ አንዱ ላንዱ ከተበተኑ ጥቅም የለውም በጣም ይጎዳሉ ግን እነዚህ ልጆች እንደዚህ ስብስብ ብለው አንድ ላይ ካደጉ ይተሳሰባሉ ልጅ ሲበተን ይለያያል ፍቅሩንም ያጣል ለዚህ ነው እኔ ነጽ አንድ ላይ ልውሰዳችሁና የበላችሁትን በልታችሁ ጦማችሁን በታድሩ እዛች ጎጆ ውስጥ አብራችሁ ታድጋላችሁ እንጂ እኔ እኮ ሶስቱንም መውሰድ ይችላልው ግን አንቺሳ እኔ ያልኩት አንቺሳ ስለዚህ አብሮ የሆኑት ነገር ጥሩ ነገር ንሷ ደግሞ እግዚአብሔር እንግዲህ አንዳንዱ ነው ባረከው ሆኖ ይፈጠራል እነተ ለዚህ ያበቃቻቸው ማንንም አያደርግም የልጅ እንግላት አይደለም ያረጋግ እንግላት ነው ያላችሁ አስራትነት ይሄንን ተከታትሎ ለዚህ የሚያበቃ ትልቅ ሰው ነው ባሁን ጊዜ ግን እግዚአብሔር ለልጆቹ ነው ቀጥ የሰጠው ለእውነት እኔ በጣም ነው ደስ ያለኝ እንግዲህ ነጽህቶቿን ጠንካራ ሆና ማ ትልቅ ነው ማ ትንሽ ነው ማ መብላት አለበት ማ መጠጣት አለበት ብላ የ14 አመት ልጅ ነች እንግዲህ እኛም ከጎኗ አለን ጠንካራ ሆና እህቶቿን ማሳደግ አለባት ነው ማለት እኔ እኛ እናቲቱን አሁን እኔ እንድደወልኩ መመለስ አላቃተንም እኔ እችላለሁ መመለስ ግን አደጋለሁ አሁንም ሌላ ክፍተት ይፈጠርና ይሄው የኢትዮጵያ ህዝብ የሰበሰበውን ገንዘብ ይዛባቸው ብትሄድ ሌላ አደጋ ነው ደሞ አዎ ያ ነው እኔም ፍራቻዬ እንጂኮ በቃሽ ከመንገድሽ ተመለሺ ወደ ልጆችሽ ነይ ብለሽ መመለስ ትችያለሽ ግን ሌላው ሳደጋ ቀጥሎስ ያለው አሁን እቺ ሲትዩ ሁለተኛ ጊዜ ያው ነው ይሄን ነገር ስታደርግ ሶስተኛስ ጊዜ ደሞ እንደሚጠብቃቸው ለዚህ ፈርተን ነው እንጂ እናታቸውንም መመለስ እንችል ነበር ግን እስቲ እነሱ ተጋግዘው እንትን ይበሉ እናንተም አጠናካሪያውን አርጉላቸው መከራቸው አመሰግናለሁ እኛም እናመሰግናለን ያው እሷም ነጽም እንዳለችው እንግዲህ እንደ እናት ከእናቴም በላይ ናቸው እሳቸው እና እንደውም ከእሳቸው መለየት አልፈልግም ያለች ነበር እናቴም ብትመጣ በጭራሽ እኔ ወደ እሷ አልሄድም ያለች ነበር እኛም እንደውም ስጋት ሆኖብን ጠይቀናትና ከዚህ በኋላ እርሱ እንግዲህ የሚችሉትን ሁሉ አድርገዋል ከርሱ ጋር አብራ እንድትኖር እንድትቀጥል ትምርቷንም በደንብ በነጻነት እንድትማር የኢትዮጵያ ህዝብ ያንኔም እጁን ይዘረጋ የትወደቁ እነዚህ ልጆች ያለ ሲያይ ሲፈልግ የነበረ የኢትዮጵያ ህዝብ ደግሞ አሁን ያሉበትን ሁኔታ አይቶ ደግሞ እንዲያግዛቸው በምን ቢረዱ ጥሩ ነው ብለው ያስባሉ እርሱ ያው እኔ ትምርታቸው መማር አለባቸው ጠንካራ ሆነው እንዲማሩ ፈልጋለሁኝ ዋናው እነዚህ ጻናቶች መያዝ አለባቸው ክብካቤ መደረግ አለባቸው ነጽም አሁን ቀጥታ የሆነች ልጅም ቢሆን ተፈልጎ
እንደዚህ እንደ ሰራተኛ ሰብሰብ አርጋ ምትይዛቸው ያስፈልጋል ብዬ ነው ማለት እኔ አሁን ባለኛ አቅሜ አሁን እንጀራ በጋግር ጋግርላቸዋለሁ ችግር የለውም ቁርስ ምናምን ለመስራት ነጽ የሚያቅታት አይመስለኝም ለከነኝ አይደለ ነጽ ሌላ ሌላውን ተጋግዘን ያርጋሉ እንግዲህ የኢትዮጵያ ህዝብ ደግሞ እንደ ወደፊት የሚጠናከሩበትን እንደው ተጋግዞ የቀበሌ ቤት እንኳን አሁን መጓጓ የቀበሌ ቤት እንኳን ተፈልጎ በቀበሌም በምንም የኢትዮጵያ ህዝብ ተረባርቦ ቢያገኝላቸው ደስታውን አልችልም ምክንያቱም ያችን ጽድት አድርገው እኔ አንድ እንደዚህ በመሰረት በዙ በኩል ሊሆኑ ልጆች ተረርተው የፈረሰ ቤታቸው ሁሉ ተሰርቶላቸው ዛሬ በጥሩ ሁኔታ መኪና ራይድ መኪና ድረስ ተገስቶላቸው በዛ እየተሰራ የሚገለገሉ ልጆች አቀ መሰረት በዙ ጋዜጠኛ አዎ አቃታለሁ ነው ታቂያታለሽ እኔ እሷን ከታተል ነበርና በጣም ጎበዝ ጋዜጠኛ ነበረችና አሁን ልክ እንደነዛ እነዚህም ልጆች በእንደዛ ያሚያም ተረባርቦ የቀበሌ ቤት ቢያገኙ ያችን የቀበሌ ቤት ጽድት አድርጎ ቢሰጣቸው ሰው ተቆጣጣሪ ቢደረግላቸው ሁላችንም ብናያቸው ደስ ይለኛል ይሄን ነው እኔ እንደ ዘለቄታዊ የሆነ ነገር ቢኖራቸው ምንም የላቸው ቋሚ የባንክ ብር ያልቃል አልቅም ያልቃል ስትበይ ያልቃል ትምርት ቤት ደፍተር ስትይመስት ያልቃል ግን ቃማ ያልቅ ቋሚ ነገር ከዚህ ከኢትዮጵያ ህዝብ ማግኘት አለባቸው እነዚህ ጻናቶች ነው ማለት ልክ እንደዛ ይሄ ቋሚ ነው ይሄ ራይድ መኪና ቢገዛላቸው ተሰርቶ እንትን ተሰርቶ መጠቀሚያ መማሪያ ቢሆናቸው ትልቅ ነገር ነው ብዬ ነው ማለት ነው የቀበሌ ቤት በየቦታው ይፈረሳል አሁን እሱ ቢገኝ ሁሉም ተረባርቦ ቢገኝ ያንን ጽድት ተርታርጎ እነዚህ ልጆች መውጫ መግቢያ ሆናቸዋል ይሄ ቋሚ ነገር አገኙ ማለት ነው ለወደፊቱም ቀጣይም እንጂኮ ብር ያልቃል እነት ነው ያልቃል ብር ተሰለች ያለሽም አሁን እኔ አስተውሽ አርጌ እንደሆነ ቀጣይ ላይ ላስተውስ ይችላልሁ ምክንያቱም ውጥረቱ አሁን ብዙ ነው በየቦታው ክፍት ነው ሰው ብዙ ቦታ የሚረዳ ነው እንትንሽ ይከፈላል ዛሬ አርገሽ እንደው ሌላው ስታይ ደግሞ አይምሮሽ ይከፈላል ይሄንን ነው ማለት ነው ወኩሌ እንደው እርዳታው ሰፋ ቢልላቸው ደስ ይለኛል እነት ነው ለከበላው አልርሶም እኛም እየተቻለን እናደርጋለን እንደገና ደግሞ መልክቱን አይተው ያረዳቸው ያገዟቸው ሰዎች አሁንም ደግሞ እንግዲህ የሚያስፈልጋቸውን ቋሚ ነገር እንደሚያደርጉላቸው ተስፋ እናደርጋለን እርሶንም ያቆይልን ነጽ ትልቅ ደረጃ ደርሳ ከነህት ከወንድሞቹ ጋራ ትልቅ ደረጃ ደርሰው እንደሚጦሩት ደስ እንደሚያሰኙት ተስፋ አደርጋለሁ የነሱ ከፍ ማለት ለርሱ ደስታ ነው እነት እንግዲህ ያንን ቀለማየት ያውቃን አሜን አሜን እኔም ከፍ ብለውልኝ እንዲህ ነበር እንደዚህ ደረስን ለማየት ለማባባል ያብቃን እግዚአብሔር እኔም እንዲያርጉልኝ ነው ያሳዝናሉ ጻናቶቹ አይተሻቸዋል በጀማውና በሷ ተከሻ በኔ ተከሻ ያርጋሉ ብሎ ማለት ራሱ ትልቅነት ነው ለእውነት ለእውነት እኔ አሁን በዚህ እድሜ ገና የሚሮጡ ናቸውኮ ገና አላበቃም እውነቴን ነው ግን እሷ እንዳሮጊት እኔ ሊያዛቸው ህቶችን የሚል ልጅ የለም ግን እግዚአብሔር እንግዲህ ጭንቅላቷን ሰፊ ያድርገው አይምሮዋን አሁንም ሰፊ ያድርገው የኢትዮጵያ ህዝብ ይርዳት ትልቅ ነገር ላይ ይድረሱልኝ ነው የሚለው እሺ እግዚአብሔር ይስጥልን እግዚአብሔር ያክብርልን እሺ ቡና ልሽ እሺ ቡና ሽንቀዘቀዘ እንግዲህ ራስሽ ውድ ተመልካቾቻችን እንደተመለከታችሁት እነ ነጽ እንግዲህ ቤት አግኝተው ወደ ሽሮሜዳ አካባቢ ተከራይተው እየኖሩ ነው እጅግ በጣም መልካም አከራይ አግኝተዋል አከራይ ሳይሆን እናት ማለት ይቻላል እንግዲህ ያጠቡ ያበሉ እየተንከባከቧቸው ነው የሚገኙት በጣም ደስ ይላል በጣም ደስ ብሎናል ባየነው ነገር እናንተ ደግሞ እጃችሁን ስለዘረጋችሁላቸውና እዚ ስላደረሳችኋቸው እጅግ አድርጌ ከልብ ላመሰግናችሁ እወዳለሁ ይሄንን ቪዲዮ አይታችሁ እጃችሁን የምትዘረጉላቸው የምትጸልዩላቸው በቻላችሁት ሁሉ የምትረዷቸውን ሰዎች በሙሉ አሁንም እጅግ አድርጌ አመሰግናለሁ አሁንም እርዳታችሁ እገዛችሁ
ከነሱ ጋር ይሁን ለማለት ፈልጋለሁ የደወላችሁ ምታጽናናችሁንም ሁላችሁንም እጅ ጋር ያመሰግናለሁ አላሳፈራችሁኝም ድጋሚ መጥቼ ደግሞ ይሄው ለምስጋና በቅቻለሁኝና ውድ ተመልካቾቼ የኡነት እጅ ጋር አመሰግናችኋለሁ ፕሮግራሙን በመምራት አብራያችሁ የቆየሁት እኔ ትራሃሳ ጽሃ ከመላው የኛ ቲቪ ፕሮዳክሽን አባላት ጋር በመሆን ነበር የተወደዳችሁና የተከበራችሁ የኛ ቲቪ ቤተሰቦቻችን በቀጣይ በሌላ ዝግጅት በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ ቻናላችንን ላይክ ሼር ሰብስክራይብ ማድረግ እንዳትረሱ እስከ ፍጻሜው አብራችሁ ስለቆያችሁ ምስጋናችን ከልብ ነው